አሰላሙ አለይኩም ወራህመቱላሂ ወበረካቱ ሰላም ጤና ይስጥልኝ ክቡራትና ክቡራን የቻነላችን ታዳሚዎች እንደምን አርፍዳችኋል ለቀኑ ያዘጋጀናቸውን መረጃዎች ይዘንላችሁ መተናል እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በትህትና እንጋብዛለን ዱዓችን የአሸናፊነት መሳሪያችን ነው አላሁ አክበር የሚለው ቃል ለህወሀት ወንበዴዎች ከሚሳኤል ሮኬት በላይ ነው ገና የአፋር ጀግኖች ተክቢራ ሲሰማ ይርበደበዳል ኢማን ተራራን ያፈርሳል እብሪተኛው ህወሀት ወደ አፋር ገብቶ ከአፋር ጀግኖች ጋር በገጠማቸው የጦር አውድማዎች ላይ ወርደትን ተከናንቦ ለስድስት ወራት በሙሉ እየተመላለሰ ያደረገው ሙከራ በአፋር ጀግኖች ከሽፎበታል ህወሀት የኢትዮ ጅቡቲ መንገድ ለመዝጋት አስቦ ጊታ ወይም ጊታ። ከሚሌ 60 ኪሎ ሜትር ላይ ደርሶ ውርደት ተከናንቦ የተመለሰው ህወሀት ከመቀሌ ሰርጎ 510 ኪሎ ሜትሮችን በአፋር ተግዞ እንዴት የኢትዮ ጅቡቲ ሰርዶ መንገድ ለመዝጋት ያስባል የአፋር ክልል ህወሀት በኪል በቲረሱ ዞን በአብአላ ና በመጋሌ ወረዳዎች ጦርነት ከፍቶብኛል አለም የህወሀት ቃል አቀባይ ጌታቸው ረዳ ጦርነት የተቀሰቀሰው በአፋር ኃይሎች ና የኤርትራ ጦር ነው ሲሉ ከሰዋል የአፋር ክልላዊ መንግስት ህወሀት በኪል በቲረሱ ዞን ውስጥ በሚገኙ በአብአላ ና በመጋሌ ወረዳዎች ጦርነት ከፍቶብኛል ሲል ባወጣው መግለጫ ጫዋ አመልክቷል የክልል መንግስት ህወሀት ጦርነቱን የከፈተው የደረሰበትን ከባድ ሽንፈት ለማካካስ መሆኑን የጠቀሰ ሲሆን ለማሳያነት ትላንት ጥር 16 ቀን 2014 በኬልበቲ ረሱ ዞነ በአበአላ በመጋሌ ና በበራህሌ በኩል በከባድ መሳሪያ የታገዘ ጦርነት በመክፈት በርካታ ንጹሐንን ለጉዳት መዳረጉን ገልጿል በመግለጫው የትግራይ ህዝብ ወይም እብደት ሲል የገለጸውን የህወሀትን ድርጊት በቃህል ይገባል ያለው የአፋር ክልል ለጥቂት የቡድኑ አባላት ጥቅም ሲል የትግራይ እናቶች ልጆቻቸውን መገበር እንደማይገባቸውም ነው ያሳሰበው የአፋር ክልል ህወሀት በአብአላ ና ሌሎች ወረዳዎች ጦርነት ከፍቶብኛል ማለቱን ተከትለው የህወሀት ቃል አቀባይ የሆኑት ጌታቸው ረዳ ትናንት ጥር 16 ቀን በትዊተር ባሰፈረውት መልእክት ጦርነቱን ቀድሞው እየከፈቱት የአፋር ኃይሎች ከኤርትራ ጦር ጋር ነው ይቅርታ ከኤርትራ ጦር ጋር ባንድነት ነው ሲሉ ምላሽ ሰጥተዋል ከዚህ ሆጋር በተገናኘ ህወሀት በአባላ በኩል ከፍቷል በተባለው ጥቃት ምክንያት ለትግራይ ህዝብ ሰብአዊ እርዳታ ይዘው ወደ መቀሌ እየተጓዙ የነበሩ ተሽከርካሪዎች ወደኋላ ኋላ መመለሳቸውን የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዴታ ሰላማዊት ካሳ ለአሜሪካ ድምጽ ተናግረዋል ይህ አካባቢ በዋናነት ወደ ትግራይ እርዳታ እንደሚተላልፍበት የገለጹት ወይዘሮ ሰላማዊት ህወሀት ግን እሆን ብሎ አካባቢውን አጥቅቷል ብለዋል ከሚኒስትር ዴታዋ ቀደም ብሎ በትዊተር ገጻቸው ላይ ጻፉት የህወሀት ቃል አቶ ጌታቸው ረዳ ከሰመራ ታጅበው ሰብአዊ እርዳታ የጫኑ 27 መኪኖች ወደ ትግራይ ሊገቡ እንደነበረ ገልጸው ሆኖም የአፋር ክልል ጦርነት በመኖሩ መከልከሉ እንደ ማስተባበያ መቅረቡ ንጠቅሰዋል ይህ መንግስት ሳያውቀው ይፈጸማል የሚል እምነት እንደሌላቸው የገለጹት ጌታቸው ለህዝባችን ሰብአዊ እርዳታ እንዲደርስ እንፈልጋለን ለጥቃቅን ጀብዶች ፍላጎት የለንም ያሉ ሲሆን አያይዘውም አለም አቀፉ ማህበረሰብም ትኩረት አልሰጠንም ሲሉ ቅሬታ ሰንዝረዋል ነገር ግን እንደ መንግስት ኮሚኒኬሽን ሚኒስትር ዴታዋ ሁሉ የአፋር ክልል ለአዳሮ ወረዳ መንግስት ኮሚኒኬሽን ጉዳዮች ኃላፊ አቶ አብዶ አሊ ህወሀት አካባቢውን እንኳን እርዳታ ተሽከርካሪ እግረኛ እንዳያልፍ አድርጎታል ብለዋል ጦርነቱንም የቀሰቀሰው እህወሀት መሆኑን ገልጸዋል በጥቃቱ የደረሰውን በተመለከተም ወይዘሮ ሰላማዊት ካሳ ወደ 5ምሳ የሚጠጉ ነዋሪዎች ከቤት ንብረታቸው ተፈናቅለዋል ሲሉ ተናግረዋል በአካባቢው ያለውን ሁኔታ በተመለከተ ለአሜሪካ ድምጽ የተናገሩ ግለሰብ እህወሀት በአበአላ በስድስት ግንባር በበራህሌ ወረዳ አሰዳ የምትባል ግንባር ላይ በመጋሌ ሁለት ቦታ ጥቃት ከፍቷል ሲሉ የተናገሩ ሲሆን ህዝብ በሚበዛባቸው አካባቢዎች ከባድ መሳሪያ እየተኮሱ መሆኑን በመጥቀስ አብ አላን ሙሉ በሙሉ ና በመጋሌ ሶስት ቀበሌዎች መያዛቸውን ገልጸዋል ወደ ቀጣይ መረጃ ስንሸጋገር በአዲስ አበባ ከተማ ተጥሎ የነበረው የመሬት ነክ አገልግሎት እግድ ተነሳም ከባለፈው አመት ነሀሴ ወር መጀመሪያ አንስቶ በጊዜያዊነት ታግዶ የነበረው የመሬት ነክ አገልግሎት መነሳቱን የአዲስ አበባ ከተማ አስተዳደር አስታወቀም ታግደው ከነበሩ አገልግሎቶች መካከል ጊዜያዊ እግድ የተነሳላቸው አገልግሎቶች መካከል ህጋዊ ሰነድ ላላቸው ይዞታዎች ብቻ ዋስትና እዳ መመዝገብ የፍርድ ቤትና የባንክ እግድ የመመዝገብና የመሰረዝ አገልግሎት የእዳና እገዳ የማጣራት አገልግሎት የስም ንብረት ዝውውር ስራ በባንክ ሀራጅ እየተሸጠ በፈርድ ቤት አፈጻጸም እየተሸጠ የኮንዶሚኒየም ቤት የስም ዝውውር አገልግሎት ና በውርስ የተላለፈ ንብረት አገልግሎቶች ይገኙበታል የከተማ አስተዳደሩ ጊዜያዊ እግዱን ተነስቶ አገልግሎቱን ከባለፈው ሳምንት ጥር 13 ቀን 2014 ጀምሮ በየክፍለ ከተማው መስተናገድ እንደሚቻል ገልጿል በቀጣይም በአስር አመት ውስጥ ከፍተኛው አገራዊ የዋጋ ግሽበት ተመዘገበም የማዕከላዊ ስታቲክ ሲክስ ኤጀንሲ ባወጣው ወርሃዊ ሪፖርት ላይ እንዳመለከተው የታሳስ ወር 2014 አጠቃላይ ዋጋ ግሽበት 35 ነጥብ አንድ ሆኖ ተመዝግቧል ይህ የዋጋ ግሽበት አሃዝ በአስር አመት ውስጥ ከፍተኛው ሆኗል ሁለጊዜ አዲስ ወር በገባ በሳምንት ውስጥ መረጃ የሚለቀው የኢትዮጵያ ማዕከላዊ ስታቲክ ሲክስ ኤጀንሲ ባልተለመደ ያለፈው ንታሳስ ወር የዋጋ ግሽበት መረጃ አዘግይቶ ይፋ አድርጓል ማዕከላዊ ስታቲስቲክስ ኤጀንሲው ዘግቶ ባወጣው ወርሃዊ ሪፖርት ላይ እንደገለጸው ወር አጠቃላይ የዋጋ ግሽበት ከቀደመው ወር ጋር ሲነጻጸር በ አንድ ነጥብ ከመቶኛ ና የምግብ የመጠቀሙ ወይም ኢንዴክሱ ክፍሎች በ0 ነጥብ አምስት ከመቶ መጠነኛ ጭማሪን አሳይተዋል በተመሳሳይ ወቅት የምግብ ነክ ያልሆኑ የዋጋ ግሽበት በ28 ከመቶኛ ጭማሪን አሳይቷል የታሳሶር 2014 አጠቃላይ ዋጋ ግሽበት ካለፈው አመት ታሳሶ ወር ጋር ሲነጻጽር በ351 ከመቶ ከፍ ያለ ሲሆን የምግብ ዋጋ ግሽበት የታሳስ ወር 2014 ካለፈው ዓመት ታሳሶ ወር ጋር ሲነጻጸር በ416 በመቶ ጭማሪን አሳይቷል በያዝነው ወር በእህሎች የዋጋ በአብዛኛው ቅናሽ የታየ ሲሆን የአትክልት ዋጋ ላይ በአንጻሩ ጭማሪ ተመ ተመዝግቧል ከዚህ ውጭ ሩዝ ጤፍ ስንዴ ገብስ በቆሎ ማሽላ ባቄላ አተር ሽምብራና ምስር የዋጋ ቅናሽ ሲያሳዩ ስጋ ወተት አይብና እንቁላል ቅመማ ቅመም በዋናነት ጨውና በርበሬም ጨምረዋል የምግብ ዘይትና ቅቤም በመጠኑ ዋጋ ሲጨምር ቡናና ለስላሳ መጠጦችም በተመሳሳይ የዋጋ ጭማሪ ታይቶባቸዋል በሌላ በኩል ምግብ ነክ ያልሆኑ የዋጋ ግሽበት የታሳሶር 2014 ካለፈው አመት ታሳሶር ጋር ሲነጻጸር የ 26.6 በመቶ ጭማሪን አሳይቷል የማዕከላዊ ስታቲስቲክስ ኤጀንሲ ያወጣው ያለፉት ሶስት ወራት ሪፖርት እንደሚያመለክተው የዋጋ ግሽበቱ በተከታታይ 30 በመቶ ደርሶ ታይቷል በመጨረሻም በጠቅላይ ሚኒስትር አብይ አህመድ የተመራ የልኡካን ቡድን ዛሬ ጧት ላይ ሶማሌ ክልል ጅግጅጋ ገብቷል ጠቅላይ ሚኒስትር ዶክተር አብይ አህመድ በማህበራዊ ትስስር ገጻቸው ተከታዩን መልእክት አጋርተዋል በሶማሌ ክልል በድርቅ ለተጎዱ ተፈናቃዮች ድጋፍ ከሚያደርጉ በርካታ ማህበረሰቦች መካከል አንዱ የሚገኝበትን ቀብሪ በያን ዛሪ ማለዳ ጎብኝተናል በጊዜያዊነት የውሃ አቅራቢ ተሽከርካሪዎችን የምግብ የእንስሳት መኖ እጅግ አስፈላጊ የሆኑ መድኃኒቶችን አቅርቦት እናሳድጋለን ድርቅ እንዳይከሰት በዘላቂነት ለመከላከል በቆላማ አካባቢዎች የውሃ ክምችትና አጠቃቀምን ለማሻሻል የጀመርናቸውን የአነስተኛ ግድቦች ግንባታ ና ፕሮጀክቶችን እናፋጥናለን ብለዋል ክቡራን አድማጮቻችን ለቀኑ ያዘጋጀንላችሁ መረጃዎቻችን እነዚህን ይመስሉ ነበር ስለ ከልብ የሆነ ምስጋናችንን እናቀርባለን ከመረጃዎቹ ጋር አብራችሁ የቆየሁት አህን አንጣሃ ነበርኩኝ የዩቲብ ቻናላችንን ሰብስክራይብ በማድረግ የደውል ምልክቷን መጫኑን አይርሱ